የኤርትራ ከፍተኛ ጦር ጀነራል ከትግራይ ለምን አንወጣም ብሎ ለኢሳያስ አፈወርቂ አስተያየት በመስጠታቸው ከስልጣናቸው መባረራቸው ተሰምቷል። ትላንት በመቀለ ከተማ አብይ አህመድ ጦር የድሮን ድብደባ ለማድረግ ሞክረው በትግራይ ጸረ አየር አሃዶች ባደረጉት መከላከል መክሸፉን የተሰማው የአሜሪካ ግምጃ ቤት ዲፓርትመንት የውጭ ሀብት ቁጥጥር ጽፈት ቤትም የኢትዮጵያ ማዕቀብ ለማስፈጸም የሚያስችል ዝርዝር ደንቦችን ማጽድቋል። ይህንንም የምትሰሙት ነው። የአብይና የትግራይ መንግስትስ የት እየተወያዩ ነው? ይህ የሳምንቱ አንደኛ ጥያቄ ነው። መረጃዎችንም ይህንን በተመለከተ የምናጋራችሁ ነው የሚሆነው። የመንግስት ድሮን በትግራይ ወፍጮ ቤት ዱቄት ለማስፈጨት በተሰበሰቡ ሰዎች ላይ ጥቃት መፈጸሙ ማረጋግጫለው ሲል አጃንስ ፍራንስ ፕሬስ ዘግቧል። መረጃ ወደ እናንተ እናደርሳለን። የስርዓት ቁጥር ብዛትም በኢትዮጵያ የደህንነት ስጋት ስለመሆኑ መረጃ ወጥቷል። ሰላም ጤና ስጥልን ውድ ቻናላችን ተመልካቾቻችን እንደምን ቆይታችኋል? ወደ ዝርዝር ዜናዎቻችን ከመግባታችን በፊት ለቻናላችን አዲስ ሆናችሁ ቻናላችን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በመጋበዝ እንዲሁም በየሰዓቱ በየቀኑ ምንጫናቸው ቪዲዮዎችም እንድጫናቸው እንዲደርሷችሁ የደወል ድምጿን እንድትጫኑ በማስታወስ ወደ ዝርዝር ዜናዎቻችን አልፈናል። የኤርትራ ከፍተኛ ጦር ጀነራል ከትግራይ ለምን አንወጣም ብሎ ሐሳብ በማቅረባቸው ኢሳያስ አፈወርቂ ከስልጣናቸው እንዳባረሯቸው ተሰምቷል። ስማቸው ያልተጠቀሰው ይህ የኤርትራ ጦር አዛዥ አባል በጥር ወር መጨረሻ ላይ ከፕሬዝዳንት ኢሳያስ አፈወርቂ ጋር በነበራቸው ውይይት ላይ ለምን ከኢትዮጵያም እንዲሁም ከትግራይ አንወጣም ብሎ አስተያየት በመስጠታቸው ነው ከኃላፊነታቸው እንዲነሱ የተደረገው ተብሏል። የኤርትራ ጦር በኢትዮጵያም በትግራይ የተለያዩ አካባቢዎች እናቶች በመድፈር እንዲሁም ወጣቶችንም በመረሸን የተለያዩ ግፎችንም ፈጽሟል። በትግራይ ያሉ የተለያዩ መሰረተ ልማቶችንም በማውደም እንዲሁም በመዝረፍ ከፍተኛ ጉዳትና ግፍ ማድረሱ የሚታወቅ ነው። ይህም ተከትሎም የተለያዩ ዓለም አቀፍ ተቋማት የአሜሪካ መንግስትንም ጨምሮ በኤርትራ መንግስት በኢሳያስ አፈወርቂና እንዲሁም በጀነራል ፊሊጶስ ላይ ከፍተኛ ማዕቀብ መጣሉን የሚታወቅ ነው። ምንጮች እንደገለጹት ደግሞ የኤርትራው የታጠቀ ኃይል በአፋርና እንዲሁም በአማራ ክልል ግንባር በመፍጠር የትግራይ ሰራዊትን የወጋ ሲሆን ይህንንም ከትግራይ ህዝብና ከትግራይ ሰራዊት ጋር መዋጋት አስፈላጊ አልነበረም በማለታቸውም ጭምር እንደሆነ ነው ከስልጣናቸው የተባረሩት። ጀነራሉ በዚህ ውይይትና ስብሰባ ወቅት ያቀረቡትን በርካታ ምክንያቶችና አስተያየቶች በፕሬዝዳንት ኢሳያስ ስላልተወደዱ ወደ ሜጀር ጀነራልነት ባደጉበት የመጀመሪያ ቀን ላይ ነበር የተባረሩት ሲል የደህንነት ምንጩ አክሎ ተናግሯል። ትላንት በመቀለ ከተማ የአብይ አህመድ ጦር የድሮን ድብደባ ለማካሄድ አልሞ የመጡ የድሮኖች የትግራይ ጸረ አየር አሃዶች ባደረጉት የመከላከል እርምጃ ጥቃት ሳያደርሱ መመለሳቸው ተነግሯል። የአብይ መንግስት በትግራይ ንጹሃን ሰዎች የድሮን ድብደባ በመፈጸም በመቶዎች የሚቆጠሩ ተጋሩ ጨፍጭፏል፣ በርከት ያሉ ሰዎችም አቁስሏል። ይህም የአብይ አህመድ አሊ መንግስት ተግባር ዓለም አቀፍ ተቋማት ያወገዙት ሲሆን እንደ አምኒስቲ ኢንተርናሽናል ተቋማት ደግሞ ከጊዜ በኋላ በጦር ወንጀልና በዘር ማጥፋት ክስ አብይ ፍርድ ቤት የሚያስቆም ተግባር ስለመሆኑም አሳውቋል። የአሜሪካ ግምጃ ቤት ዲፓርትመንት የውጭ ሀብት ቁጥጥር ጽፈት ቤት ኦኤፍኤኤሲ የኢትዮጵያ ማዕቀብ ለማስፈጸም የሚያስችል ዝርዝር ደንቦችን ማጽድቋል። የወጡት ደንቦች በኢትዮጵያ ያለውን የሰብአዊ እርዳታና የሰብአዊ መብት ቀውሶችን በተመለከተ በተወሰኑ ሰዎች ላይ ማዕቀብ መጣልን የሚለውን የጆ ባይደን አስፈጻሚ ትዕዛዝን ተግባራዊ ያደርጋል። ደንቦችም ከትላንት ጀምሮ ተግባራዊ ይሆናልም ተብሏል። የአብይና የትግራይ መንግስት የት እየተወያዩ ይሆን? በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ውይይት መቀጠሉን የተባበሩት መንግስታት ድርጅት ማስታወቁ ተሰምቷል። ከሳምንት በፊት የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር እየተነጋገርን ነው ማለታቸው የሚታወቅ ሲሆን የአብይ መንግስት በበኩሉ የለም ከትግራይ መንግስት ጋር ምንም ያደረግነው ንግግርም ውይይትም የለም ማለቱ ይታወሳል። ታዲያ ትላንት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና
አህመድ አዲስ አበባ ውስጥ ረቡዕ የካቲት 2014 ዓ.ም ተመረጠ ጋዜጠኞች ጋር በነበራቸው ቆይታ ነው በትግራይ መንግስትና በአራት ኪሎ ውይይት እየተደረገ መሆኑን የተናገሩት። ምክትል ዋና ጸሐፊዋ በጦርነቱ የተጎዱት የትግራይና አማራና አፋር ክልሎች ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን፣ በእርግጥ የሚስተዋለው ከጥቂት ወራት በፊት የነበረው የጥላትነት ስሜትም ቀንሷል ሲሉ ተናግሯል። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድቷል። ከትግራይ አመራሮች ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪ አቅርቧል መባሉን የተሰማው ለ15 ወራት የዘለቀውን የትግራይ የከበባ የወለደው ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከቀናት በፊት መግለጻቸው ይታወሳል። ሰላም ለማስፈን ግጭቱ እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ጉተሬዝ ተፋላሚ ወገኖች ይህንን እርምጃ እንዲወስዱም ጠይቋል። አንቶኒዮ ጉተሬዝ ከዚህ ቀደምም ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው መግለጻቸውን ይታወሳል። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ከኦሊሰንጎ ኦባሳንጆ ጋር ያደረጉት የስልክ ውይይት በትግራይ የሚካሄደውን የከበባ ጦርነት ለማስቆም የኢትዮጵያ መንግስትና የትግራይ መንግስት እያደረጉት ስላለው ጥረት ከህብረት ተወካይ መረዳታቸውን በወቅቱ አስታውቀው ነበር። በአፍሪካ ህብረት የመሪዎች ጉባኤ ላይ ዋና ጸሐፊውን በመወከል የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተገኙ ሲሆን በኢትዮጵያ ቆይታቸው በጦርነቱ የተጎዱ የአማራና የትግራይ ክልል ከተሞችን ጎብኝቷል። እንዲሁም ከክልል አመራሮች ጋርም መገናኘታቸውን የሰማ ነው። ምክትል ዋና ጸሐፊዋም በክልሎች ከሴቶችና ተማሪዎች ጋር ባደረጉት ቆይታ የተባበሩት መንግስታት ድርጅት ወሲባዊ እንዲሁም ጾታን መሰረት ያደረጉ ጥቃቶችን እንደማይታገስ አጽንኦት በመስጠት ተናግሯል። ወሲባዊ ጥቃት ለደረሰባቸው ሴቶች አጋርነታቸው የገለጹት አሚናም በጦርነቱ ሳቢያ በሴቶች ላይ የደረሰውን ግፍና በደል እንዲሁም አካላዊና ስነ ልቦናዊ ጉዳት ለማቃለል ድርጅታቸው መፍትሄ በማፈላለግ ድጋፍና ጠናክሮ እንደሚቀጥልም ተናግሯል። ሴቶች ካለባቸው ህመም እንዲፈወሱ በተሃድሶና በመልሶ ማቋቋም ስራዎች ውስጥ እንዲካተቱም አመራሮችን አሳስቧል ነው የተባለው። ከአሚና በተጨማሪ በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሊሰንጎ ኦባሳንጆ ያሳለፍነው ሰኞ ዕለት በአማራ ክልል የኮምቦልቻ ከተማን እንዲሁም ወደ ትግራይና አፋር ክልሎችን በመሄድ ጉብኝት አድርጓል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎችን የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍ እና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። የተባበሩት መንግስታት ድርጅቱ ከቀናት በፊት ባወጣው ሪፖርት እንዳመላከተው ከሆነም በትግራይ ክልል ውስጥ 40% የሚጠጉ ሰዎች አስከፊ የምግብ እጥረት እየተሰቃዩ መሆናቸውን የሚገልጽ መግለጫ አውጥቷል። ከ15 ወራት በላይ ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ ኬንያና ሌሎች ሀገሮች ጥረት እያደረጉ ይገኛሉ። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይት በተመለከተ ከኢትዮጵያ መንግስት በኩል ውሸት የሚል መልስ ተሰጥቶት የነበረ ቢሆንም የትግራይ ፕሬዝዳንት የተናገሩት እውነት ስለመሆኑ ግን የተባበሩት መንግስታት ምክትል ጸሐፊ አሚና መሐመድ ማረጋገጫ ሰጥቷል። አሁን የአቢይ አህመድ አሊ መንግስት ከትግራይ መንግስት ጋር እየተነጋገረ ስለመሆኑ አገር ያወቀው ፀሐይ የሞቀው ጉዳይ ሆኗል። 4 ኪሎ ከትግራይ መንግስት ጋር የትና እንዴት እየተደራደረች እንደሆነ ግን ምንም የሚታወቅ ነገር የለም። የመንግስት ድሮን በትግራይ ወፍጮ ቤት ዱቄት ለማስፈጨት በተሰበሰቡ ሰላማውያን ተጋሩ ላይ ጥቃት መፈጸሙ አረጋግጫለሁ ሲል አጃንስ ፍራንስ ፕሬስ ዘግቧል። በኢትዮጵያ እየተካሄደ ባለው ጦርነት ዋነኛው ውጊያ መሳሪያ የሆነው ጥቅም ላይ የዋሉ ባሉት ሰው አልባ ወታደራዊ አውሮፕላኖች ድሮኖች በቅርብ ጥቃት ከደረሰባቸው ሰዎች መካከል በወፍጮ ቤት ውስጥ የሚሰሩ ሰራተኞች መሆናቸው አረጋግጫለሁ ሲል አዛንስ ፍራንስ ፕሬስ ዘግቧል። መንግስት ንጹሃን ተጋሩ አልደበደብኩም ቢልም ይህ መረጃ ግን የመንግስትን እርምጃ አውግዞም የኢትዮጵያ አየር ኃይል አዛዥ ይልማ መርዳሳ የሰጠው ምላሽ አሳፋሪ ሲል ያጣጣለ መረጃ ሆኗል። ጥር 2
2014 ዓመተ ምህረት በትግራይ ማይጸብሪ ከተማ በደረሰው ጥቃት ጉዳት ከደረሰባቸው 17 ሰዎች ውስጥ አብዛኞቹ ሴቶች ሲሆኑ የአይን እማኞች ሰው አልባ የሆነ አየር ላይ ተሽከርካሪ ዱቄት ለማስፈጸም በተሰበሰቡ ሰዎች ላይ ጥቃት እንዳደረሰ ተናግሯል። ሰው አልባ አውሮፕላኑ መጥቶ ትንሽ ካንዣበበ በኋላም ቦምብ መጣል እንደጀመረ የአይን እማኙ ያክላል። ከዛ ሰዎች መደናገጥ ጀመሩ። ከጥቂት ደቂቃዎች በኋላ ጩኸት የሰሙ ሰዎች ወደ ቦታው ሲሄዱ ሴቶችና አህያዎች ሞተው አገኛቸው ሲል አንድ እርዳታ ሰራተኛ ለአጃንስ ፍራንስ ፕሬስ ተናግሯል። ከታህሳስ አጋማሽ ወዲህ የኢትዮጵያ አየር ኃይል በትግራይ ላይ ባደረሰው ጥቃት እስካሁን ቢያንስ 108 ንጹሃን ዜጎች መገደላቸው የተባበሩት መንግስታት ድርጅት አስታውቋል። ይሁን እንጂ ይህ በድሮን ጥቃት የሞቱ ሰዎች 108 የሚለው ቁጥር ሊያሻቅብ እንደሚችልም ገምቶች አሉ። የተወሰኑ ጥቃቶችም ስደተኞችና ተፈናቃዮች የሚገኙባቸው መጠለያ ጣቢያዎችን ኢላማ ያደረጉ እንደነበርም የመንግስታቱ ድርጅት ጨምሮ ገልጿል። በዚህ 15 ወራትን ባስቆጠረው ጦርነት በውጭ ሀገራት የተሰሩ ሰው አልባ አውሮፕላኖች የኢትዮጵያ ጠቅላይ ሚኒስትር በንጹሃን ዜጎች ላይ ባደረሱ ጥቃት ግን በርካቶች አውግዟል። የዘር ማጥፋት ወንጀል ስለመሆኑም እየመሰከሩ ይገኛሉ። ወይም ጁንበርግ ፓክስ በተሰኘ ዓለም አቀፍ ግጭቶችና የጦር ቴክኖሎጂ አጠቃቀም በሚያጠና የኔዘርላንድ ድርጅት ውስጥ ሰብአዊ ጦር መሳሪያ ቅነሳ ፕሮጀክት አመራር ሲሆኑ ኢትዮጵያ ወታደራዊም ሆነ ሌላ ሀገር ውስጥ ችግሯን ለመፍታት ሰው ሰራሽ አውሮፕላኖች ወይም ድሮኖችን መጠቀሟን ሌሎች ሀገሮችም ሊከተሉ ይችላሉ የሚል ስጋት አለኝ ሲሉ ተናግሯል። ይህም የኢትዮጵያ አካሄድ ቀጠናው ወደ ጦርነት ስሜት በመቀየር የሰላም አየርን በማፈን የጦርነት ስሜትና ድባብን የፈጠረች ቀጠና ወደ ጦር ሜዳ እየቀየረችው በመሆኗ እየተወቀሰች ነው። ጁንበርግ ከአሜሪካ ድምጽ ጋር በምስል ባደረጉት ቃለ ምልልስ ላይ ሰው አልባ አውሮፕላኖች በቀጠናው ጥቅም ላይ መዋላቸው አሳሰበ የሚያደርገው በተለይ የትጥቅ ትግል በሌለበት ቦታ የጦር መሳሪያ አጠቃቀም ዙሪያ ያለውን መሰረታዊ ሁኔታ የሚያወርደው በመሆኑ ያ ደግሞ በጣም ያሳስባል። ምክንያቱም እንደዚህ አይነት መንገዶች ውስብስብ የሆኑ ጉዳዮችን በቀላሉ መፍቻ ዘዴ ተደርገው ሊታዩ ይችላሉ ይላሉ። ናይጄሪያን ጨምሮ ሌሎች አፍሪካ ሀገራትም ሰው አልባ አውሮፕላኖች እንደወጋ ይጠቀሙባቸዋል። እንደ ዩናይትድ ስቴትስ እና ፈረንሳይ ያሉ ሀያላን ሀገራትም አፍሪካ ውስጥ በሽብር የተጠረጠሩ ቡድኖች ላይ በሰው አልባ አውሮፕላን ጥቃት ዶጋመድ ያደርጓቸዋል። ባለሙያዎች እንደሚሉት ግን በኢትዮጵያ እየተካሄደ ባለው ጦርነት ጥቅም ላይ የዋለበት መንገድ ግን አንድ እርምጃ የተሻገረና ሌሎች ሀገራትም ይህንን ቴክኖሎጂ ተጠቅመው አላስፈላጊ እርምጃ እንዳይወስዱ የሚገፋፋ ነው ይላሉ። የኢትዮጵያ መንግስት ጦርነቱ ከተጀመረ ጀምሮ ሰው አልባ አውሮፕላኖች መጠቀሙ በሚስጥር የያዘው ጉዳይ አይደለም። እንደውም በርቀት ጥቃቶችን ማድረስ የሚያስችል አቅም ያለው መሆኑን ለማሳየት ተጠቅመውበታል። የኢትዮጵያ አየር ኃይል ዋና አዛዥ ይልማ መርዳሳ በኩራት እንደ ደህና ነገር የራሱን ህዝብና የራሱን ግዛትን በድሮን መደብደቡ በጀብድ መልክ አድርጎ ሲናገር ነበር። ቁልፉን ተጭነን አመድ እያረግናቸው ነው ሲሉ ሲናገሩ ይሰማሉ። ባለሙያዎቹ ከሳተላይት የወሰዱት ፎቶዎችና በእጅ ስልኮች የተነሱ የቪዲዮ ምስሎችን የመረጃ ክፍተቶችን ለመሙላት የተጠቀሙባቸው ሲሆን ፓክስ የተሰኘው ተቋም ከሳተላይት ምስሎችን ባገኘው መረጃ መሰረት 6 ኢራን ሰራሽ የሆኑ ሙሃይር የተሰኙ ሰው አልባ አውሮፕላኖችና ዊንግ ሎንግ የተሰኙ ቻይና ስሪት ሰው አልባ አውሮፕላኖች የኢትዮጵያ አየር ኃይል መቀመጫ በሆነው ሀረር ሜዳ ላይ ቆመው ማየት እንችሏል። በመጨረሻ በኢትዮጵያ ስራ አጥ ቁጥር ብዛት የደህንነት ስጋት በሚሆንበት ደረጃ ላይ ተገኝቷል። ዛሬ በሀገሪቷ ስላሉ የስራ አጦች ጉዳይ ማንሳት አስፈላጊ ብቻ ሳይሆን ጉዳዩ የሀገሪቷ ደህንነት ስጋት ጭምር ስለመሆኑ ነው የተነገረው። ኢትዮጵያ ውስጥ ከጊዜ ወደ ጊዜ በሚከሰቱ የተለያዩ ጉዳዮች ምክንያት ብዙ ነገሮች አሳሳቢ ደረጃ ላይ እየደረሱ ነው። በለውጡ የተሻለ ሰላምና ብልጽግና ይመጣል ተብሎ ሲጠበቅ ጭራሹን ሀገሪቱ ሰላምና ብልጽግና ናፍቋት በእርስ በርስ ጦርነት እየታመሰች ነው። የኑሮ መወደድ ደረጃ እጅጉን አስደንጋጭ ሁኔታ ላይ ደርሷል። የኢትዮጵያ ሕዝብ ጭራሽ አስፈሪና ወደፊት በልቶ ማደር ራሱን ቅንጦት ሊሆን ይችላል በሚያስብል ሁኔታ ውስጥ ገብቷል። ፍትሐዊ የሀብት ክፍፍልና የመልካም አስተዳደር ይፈጠራል ብሎ በመስቀል አደባባይ በየወር የሚወጣው ተስፈኛው ደጋፊ ጭራሽ የራበው ጅብ መጣብን የት እንግባ ሲል ለድጋፍ በወጣበት አደባባይ ለተቃውሞ ተገኝቷል። ከነዚህ ጉዳዮች በባሰ አደገኛ ደረጃ ላይ የደረሰ ጉዳይ ደግሞ ስራ አጥነት ስለመሆኑ እየተነገረ ነው። ስራ አጥነት በዚህ ሰዓት
በኢትዮጵያ ስከፍ ደረጃ ላይ ደርሷል። በርግጠኝነት በእያንዳንዱ ኢትዮጵያ ቤተሰብ ውስጥ ቢያንስ አንድ ዲግሪ ዞ ስራቶ የተቀመጠና አንድ ከዲግሪ በታች ወረቀት ይዞ ስራ ያጣ ሰው አለ። ይሄ ማለት በትንሽ በየቤት ውስጥ ሁለት ስራ አጥ ሰዎች አሉ። አንዳንድ ቤተሰብ ውስጥ ከሶስት እስከ አራት ሊደርስ ይችላልም ነው የሚባለው። ጥናቶች እንደሚያሳዩት ባንዲት ሀገር ውስጥ የስራ አጥ ቁጥር መብዛት ከፍተኛ የሆነ የደህንነት ስጋት እንደሚፈጥርም ነው የሚጠቆመው። ይህም ማለት ስራ ያጡ ወጣቶች መንግስት ስራ እንዲሰጣቸው ይጠይቃሉ። ይህም ሳይሆን ሲቀር መንግስት ላይ አመጽ ያነሳሉ። መንግስትን አለመረጋጋት ውስጥ ከመክተትን ጀምሮ መንግስትን ከስልጣን እስከ ማንሳት ሊደርሱ ይችላሉ። አሁን የኢትዮጵያ ወጣቶች ግንባር ሄደው ከሚሞቱ ስራ ያሳጣቸውን ስርዓት መፋለም አማራጭ ሊያደርጉ ይችላሉ የሚለው ወሬ መሰማት ጀምሯል።